የመፀኛው መቅጫ የነጮቹ ዳንዴ ዳንዴ ያባደፋር አገር ወልቃይት ጠገዴ አራገዴ አረደኑ ያባሸኛው ጉድ ያባ ያባጠራ ጉድ ያባሻንቆ ጉድ አንየታ ጎሪንጋይ እንዴለሽ ባይገና ደኑናልኝ አረጎራው አረጎራው አባጠራ በሬ የጭጫው በርበሬ አላት ይሸበራል የሰማው ወሬ አባሸኛው ዳኛው የማይገናው በሬ ያያሌው ተመኙ አገር ወይ ቆላ ወገራሪ ወገራ ጀግናው ተሰብስቧል ከቀኝ ከግራ አረደኑ ደኑ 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 አረደኑ አራገር ያጅሬሪ ሸማ ማጠቢት አራገር ያጅሬ ሸማ ማጠቢት ታላቅና ታናሽ የወደቁበት ነው ወራውናልኝ ደኑ ደኑ ታይታ ቻርማጭሆ ወይ ጃኒ ፈንቀራ መረባ ጃኖራ ወይ ቆላ ወገራ ጥቃት የማይነካው ለሞት የማይፈራ ነው አንተ ከራገር ዘለቀ ሰፈር ላይ ዘለቀ አጋሪ የወተ መካሪ ያለቀ እንግዲህ ዝም ብለህ አይዷል የራቀ እንኳን የሰው ዘር ነጭ እስከ ፈረሱ ሲውጥ የነበረው ምጭው ይደረቀ ምጭው ይደረቀ አረጎራው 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 አሪካዊ ቦታ ምጭው ይደረቀ በለውማ ያባዝ ለግናጋር እንደለሽ ታላሎ ባላያል ሰራዊት ያባ ቀንስ አገር እንደነሽ ወልቃይት አላት አስተናጋጅ በነጮቹ ጥይት ነው ወራውናልኝ ደኑናልኝ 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 እንዴነሽ ወልቃይት እንዴነሽ ደጀና እንዴነሽ ወልቃይት እንዴነስ ደጀና ጨርቆስ ማይለመሞ ነብሩ ይፈክራል አንበሳው ተጋድሞ ደኑናለይ አረጎራው ደርጎም ራስ ደጀና ነው ሰባ ወልቃይት ነው ወደጃጅ ወላ ገር እንደ ደጃይ ታየ አንድ ነው ራ
አገሬ ነው አንድ ነው አገሬ ወልቃይት ጠገዴ ማንም አልተለየ ተዋልዷል ተዛምዷል የልጅ ልጅ እያየ አረ ጎራው አረ ደኑ አረ ደኑ አረ ደኑ አረ ደኑ ወሰቲቱ መራ የሚቀድመው የለም በልማት ሲመራ መደባየ ወታገዲያ ስምንቱ ማየት የበለው የከለው ታሪክ ያለበት አረጎራው አረደኑ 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 ታከለመንጠሩን ሰኞ ለጥፈለመው መልካም ወንድም አለው ንሮ እንደመደመው አያሌ ክላሽን አያሌን ፎርቲ ከተደረደረው ከተደረደረው አንድ አይፈራ ማደል ጋሞን ያሳፈረው አረጎራው አረደኑ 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 ገላሊዋን ቆረደም ወደብ ያብራጅራ መገና ብደራፊ አንገራው ወደብ ርሶራ ጉማሪው ሲጠጋ ታፈራ ባጀርመን አባይ ላግደጋ ወረወራው ማርዘነብ እንዲነሽ መገናብ ደራፊ የጀርመን ከተማ አረጎራው አረደኑ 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 ታፈራ በጀርመን ያታፈራ ኃይሌ በራው ዳኛ ባላም ባራስ መርሻና አባጠና መርሻ ያጋሮ ምስለን ያጋሮ ጉልተኛ ጭቃ ፈረሰኛ ሪያ ግዛቱ ነተኛ አንበሳ ወረጅ ተከናን ወተኛ ደኑን አለይ ደኑ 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 ዘመነ መሪቅ በራ ማርሽ ከወንዙ ግዜ እየጠበቀ ይመሻል ይነጋል አጥንቁት ለዳዳለን አጥንቁት ደፋርን አላማው ጽኑ ነው ተነስቶ ይዋጋል አረጎራው አረደኑ አረደኑ የደፋራሽ ጋር የሚኮደድ አትወረድ ወይ በበቀል አቆላለፈው እንደበቀል አርማጅ ሆኖ ወርቀይት መገንጠገዴ የደፋራሽ ገር የደፋራዴ ሰውየው ቀጭን ልቦለውዳኔ ደርሶ ይመታል።